ኢትዮጵያ ለ ዓመታት አመታት ያህል ስትጠቀምበት የቆየችውን የወንጀል ህግ ለማሻሻል የወጣው የወንጀል ህግ ረቂቅ ስነ ና የማስረጃ ህግ ከመጽደቁ በፊት የህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጊዜ ወስዶ ሊያጤ ነው ይገባል ተብሏል አሁን ላይ ዜጎች እየተዳኙበት ያለው የወንጀል ህግ ለበርካታ አመታት እንዳገለገለ ሁሉ በመሻሻል ላይ የሚገኘው የወንጀልና ና የማስረጃ ህግን በትንሹ ለ100 አመታት ያህል አገልግሎት ይሰጥ ዘንድ ሰፊ ውይይቶችና ክርክሮች ሊደረጉበት ይገባል ነው የተባለው ደግሞ ምክር ቤት ቤት የህግፍትና ዲሞክራሲ ጉዳዮች ቋሚ ኮሚቴ በማሻሻያ ረቂቁ ላይ አዘጋጁን የፌዴራል ጠቅላይ አቃቤ ህግን ጨምሮ ከሚመለከታቸው የስራ ላፊዎችና ና አካላት ጋር በተደረገ የአስረ የውይይት መድረክ ላይ ነው በዚሁ ጊዜም በረቂቅ ህጉ ላይ ቀደም ሲል በህጉ ያልተካተቱ የጥፋተኝነት የድርድር ስርዓትን ጨምሮ አለም አቀፍ የግልግል የዳኝነት ስርዓትና ሌሎችም የአገሪቱ ዜጋዎች ግጭቶችን የሚፈቱባቸው ባህላዊና የሽምግልና እሴቶችን የሚያጎለብቱና በፍርድ ሂደቱ የዳኞችን ጫና ሊያቃለ ሊያስተላልሉ የሚችሉ በርካታ አዳዲስ ድንጋጌዎች ስለመካተታቸውም ሰምተናል ረቂቅ ህጉን በማዘጋጀት ረገድም በርካታ ባለሙያዎች እንደተሳተፉ የተገለጸ ሲሆን የወንጀል ህግ ስነስርዓትና የማስረጃ ህግ ረቂቁን ለማዘጋጀት አስር ዓመታት ያህል ጊዜ እንደፈጀም ተገልጿል በመሆኑም ህጉ በህዝብ ተወካዮች ምክር ቤት ቀርቦ ከመጽደቁ በፊት ጉዳዩ በቀጥታ የሚመለከተው የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በአስረጃዎች መድረክ ላይ በተሳታፊዎች ቢጨመሩ እንዲሁም ደግሞ ቢቀነሱ ተብለው በማሻሻያ ረቂቁ ላይ የተሰጡ ምክር ሀሳቦችን በግብትነት በመጠቀም ጊዜ ጊዜ ወስዶ በጥልቀት መመርመርና መገምገም ይኖርበታልም ተብሏል ዜናው የፍሳ ደሳሌ ነው በሌላ ተያያዥ ዜና ደግሞ ባለፈው ሁለት ዓመት ተኩል ይዣቸው የነበሩ የወንጀል ጉዳዮች በአብዛኛው በፍርድ ሂደት ታይተው እየተጠናቀቁ ነው ሲል የፌዴራል ጠቅላይ አቃቤ ህግ ገልጿል በእነዚህ ጊዜያት ውስጥ በፍትህ ዘርፉ ከፍተኛ ናቸው ያላቸውን ጉዳዮች እያስተናገድኩ ይገኛሉ ያለው ተቋሙ በወቅታዊ ጉዳዮች ዙሪያ በጠቅላይ ሚኒስትር ጽፈት ቤት በተደረገ ውይይት ላይ ረጅም ጊዜ የወሰዱና በየቦታው የሚታዩ ጉዳዮች መኖራቸው የፍትህ ሂደቱን እንዳረዘመውም ጠቅሷል ይሁንና አሁን ላይ አብዛኞቹ ጉዳዮች እስከ ሁለት ዓመት ያስቆጠሩ ጉዳዮች ብቻ ናቸው በእጅ ያሉት ያለ ሲሆን ባለፉት ሁለት ቶራት አዳዲስ ዳኞች ወደ ስራ መግባታቸውን በመጠቆም ቀሪዎቹ ጉዳዮችን በቶሎ ልባት እንደሚያገኙም እሰራለሁ ብለዋል የሰላም ሚኒስቴር ሀገር አቀፍ የማህበረሰብ ተኮር የምክክር መድረክ እያካሄደ ይገኛል ማንኛውም አይነት አለመግባባቶችን በሰለጠነ ውይይትና በምክክር ማለፍ እንዲቻል ና ብሔራዊ መግባባትን ለመፍጠር በሚል እየተካሄደ ያለው መድረኩ አዲስ አስተዳደርን እያዋቀረ ከሚገኘው ከትግራይ ክልል በስተቀር በሁሉም የሀገሪቷ ክፍሎች የሚካሄድ ይሆናልም ተብሏል መድረኩ ምክንያታዊና ሞጋጅ ማህበረሰብ አስተሳሰብን መፍጠርን አላማው ስለማድረጉም የተመለከተ ሲሆን ዜጎች በሚለያያቸውና በሚያስማማቸው ጉዳይ ላይ መነጋገርን መደማመጥን መቻ ማስተካከያዎቻል ና ችግሮችን አለመግባባቶችንም ቢሆን በውይይት የመፍታት ባህልን ማዳበር እንደሚገባቸውም ተመልክቶበታል ሁሉም ዜጋ በሀገሩ ሰላም ጉዳይ በንቃት እንዲሳተፍም ይህ መድረግ እድል የሚፈጥር መሆኑን የሰማን ሲሆን እኛ በተገኘንበት የአዲስ አበባ መድረክ ላይም የተሳተፉ ተሳታፊዎችም በማህበረሰቡ ና በመንግስት መካከል መተማመን እንዲፈጠር የህግ የበላይነት እንዲረጋገጥ እንዲሁም ደግሞ በየቦታው እየበዙ ያሉ የጎበዝ አለቃዎች ጉዳይ እንዲባል ሲጠይቁም አድምጠናል በአንዳንድ የሀገሪቱ አካባቢዎች የሚታዩ ዘርን መሰረት ያደረጉ ጥቃቶችን መንግስት ማስቆም እንደሚገባውም እንዲሁ የተጠየቀበት ይህ መድረክ የህብረተሰቡን ድምፅ ለማዳመጥ እንደሚያግዝና የቀረቡ ጥያቄዎችና አስተያየቶችንም ለሚመለከቱ አካል ቀርበው በየደረጃው ችግሮችን ለመፍታት እንደሚሰራም ተገልጾበታል ውይይቱ በመላው ሀገሪቷ ባሉ ከተሞች ከዛሬ ጀምሮ ለሶስት ተከታታይ ቀናት የሚካሄድ መሆኑንም ለማወቅ ችለናል የማዕድንና ነዳጅ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል ስምምነቱ ከኢትዮጵያ ማዕድን ሀብትና ከዘርፉ ጋር የተጣጣሙ እንዲሁም ደግሞ ከማዕድን መስክ ጋር የተገናኙ የእውቀት ዘርፎችን በመለየት በአዲስ አበባ ዩኒቨርሲቲ በኩል ስርዓተ ትምህርት እንዲዘጋጅላቸውና ና ለባለሙያዎች እንዲሰጡ የሚያስችል ነውም ተብሏል በማዕድንና ነዳጅ ዘርፍ በቀጣይነት ፍላጎት መሰረት ባደረገ መልኩ ተጨማሪ አዳዲስ የትምህርት ዘርፎችን በማዘጋጀት መደበኛ ትምህርትና አጫጭር ስልጠናዎች እንዲሰጡም ነው እንደሚሰጡ የሰማ ነው የማድንና ነዳጅ ሚኒስትሩ ኢንጂነር ታከለውማ ኢትዮጵያ በተፈጥሮ ሀብት የታደለች ሀገር ብትሆንም በሀብት ላይ መቀመጥ ለብቻው ሀብታም እንደማያደርግ ጠቅሰው ለዚህም ከምድር በታች ያሉ ሀብቶችን በዘመናዊ ቴክኖሎጂ በመታገዝና የባለሙያዎችን አቅም በማጎልበት ያለውን ሀብት በአግባቡ መጠቀም መጀመር አለብን ሲሉም ተደምጠዋል ለስምምነቱ ማስፈጸሚያ በጀትም ከማድን አምራች ኩባንያዎች ከ125 ሚሊዮን ብር በላይ ለአቅም ግንባታ እንዲሁን ለማድረግ ንም سمتنال. ሴት የዩኒቨርሲቲ ተማሪዎችን የሚያበረታታና ስኬታማ እንዲሆኑ የሚያግዝ መርሃ ግብር ይፋ ሆኗል መርሃ ግብሩ ትኩረት ያደረገው በ2013 የትምህርት ዘመን ትምህርታቸውን እየተከታተሉ ያሉ ሴት የዩኒቨርሲቲ ተማሪዎች ላይ ሲሆን ተማሪዎቹን ለማብቃት ለማበረታታትና ስኬታማ እንዲሆኑ ለማድረግ እንደሚረዳምን የተገለጸው በዚህ መሰረት የተሻለ ውጤት ያስመዘገቡ 50 ሴት የዩኒቨርሲቲ ተማሪዎች በመርሃ ግብሩ የተካተቱ ሲሆን በተሰማሩበት የስራ መስክ ስኬታማ የሆኑ ሴቶች እያንዳንዳቸው አንድ ሴት የዩኒቨርሲቲ ተማሪን በምክር በማበረታታትና ልምድን በማካፈል ገዛ የሚያደርጉ ይሆናልም ተብሏል ግብሩ ቀጣይነት ያለው እንደሆነም ተጠቁሟል በዚህ ዜና ላይ በነገ ጠዋቱና በቀኑ የአዲስ ነገር የዜና ጥንቅሮቻችን ሰፋ ባለመልኩ የምነግራችሁ ጉዳይ ይኖራል